ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አገዝዎ ለአዳም ሰላም እምይእዜሰ ወነፍስሐ ወሰላም። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል ሁላችንንም በሰላም አደረሰን። የጌታ ትንሣኤ የሕማማት ሳምንት የወለደው አዲስ ሕይወት ነው። የዓርብ ስቅለቱ የሾህ አክሊል አሁን የንጉሥ የክብር አክሊል ሆኗል። ምስማሩ ተዘግተው የነበሩ የገነት በሮች የተከፈቱበት የአዲስ ኪዳን ቁልፍ ሆኗል። መስቀሉ ከኃጢአት ቀይ ባህር በላዩ ላይ ተረማምደን የምናልፍበት የዘላለማዊ ሕይወት ድልድያችን፣ ከጎኑ የፈሰሰው ደምና ውሃ በአዲስ ልደት መታጠብ የተወለድንበት የጥምቀት ውሃችንና ለአዲስ ኪዳን ልጆች የሚስማማና የሚመጥን የአዲስ ኪዳን ምግባችን ነው። ይህንን ምስጢር በሚገባ ለመረዳት ወደ ብሉይ ኪዳን ብንመለስ እስራኤላውያን የጌታን ሕማምና ሞት እንዴት ባለ ሁኔታ አስቀድመው ያከብሩ እንደነበር ስንመለከት ትንሣኤው የበለጠ ግልጽ ሆኖ ጌታ በመስቀል ላይ የሰራልን ሥራ የበለጠ ወደፊታችን ቀርቦ ትንሣኤውን በእውነት በእያንዳንዳችን ልብ ደግሞ እንድናከብር በሕማሙ በሞቱና በትንሣኤው ከእሱ ጋር ኅብረት እንድናደርግ በር ይከፍትልናል። እስራኤላውያን ከግብፅ ባርነት ከወጡባት ምሽት በፊት በነበረችው በዚያች ሌሊት ለመታሰቢያ የሚሆን ገበታ ተመግበው ነበረ። ይህ ገበታ እስራኤል በዘመኑ ሁሉ የሚያደርገው መታሰቢያ እንዲሆን ከእግዚአብሔር የተሰጠው የተለየ ገበታ ነበረ። የአይሁድ ፋሲካ በዓል እግዚአብሔር የበኩር ልጁን እስራኤልን ለማዳን የግብፅን በኩር የመታበት ምሽት መታሰቢያ ነው። በዚያች ምሽት አይሁድ ያረዱት ጠቦት ደም በበሩ መቃኖች ላይ ስለተረጨ ሞት በእነሱ ላይ ሥልጣን አልነበረውም። በበጉ ደም የተነሳ ሞት በዛ ሰፈር ለማለፍ አልተፈቀደለትም ነበር። በበጉ ደም የተነሳ ሞት በዛ ሰፈር ስፍራ አልነበረውም። እስራኤል የዚያን ንጹሕ በግ ደም በሂሶፕ ቅጠል በመቃኖቹ ላይ እንደቀባ ስናስታውስ ጌታችን ኢየሱስ ክርስቶስ በመስቀሉ ላይ ደሙን ባፈሰሰ ጊዜ አይሁድ ሐሞትንና ሆምጣጤን በሂሶፕ ቅጠል ሲያቀርቡለት እንመለከታለን። በዚህም የአዲስ ኪዳን ንጹሕ በግ ጌታችን ኢየሱስ ክርስቶስ መሆኑን እየነገሩን ነበረ። ለዚህ ነው ዳዊት አስቀድሞ በመዝሙሩ በሂሶፕ እርጨኝ እነጻም አለው ከበረዶ ይልቅ ነጭ ሆናለው እያለ የሚዘምረው። ዳዊት የቅጠሉን ኃይል የቅጠሉን ፈዋሽነት ተማምኖ ሳይሆን ቅጠሉ የተነከረበትን የጌታን ደም ኃይል በመታመኑ ከበደሉ ከኃጢአቱ ከመተላለፉ ሁሉ ያነጻው ዘንድ በሂሶፕ ቅጠል እርጨኝ እያለ የጌታን ደም በላዩ ላይ ይማጸናል። የጌታ ደም እንዲነካው ንስሐ ያደርጋል። ኢሳይያስም ይህንን የዳዊትን ጸሎት ይህንን የዳዊትን መዝሙር ተቀብሎ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ በኃጢአቷ የወደቀችውን እስራኤልን እያጽናና ሲናገር ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች እያለ የደሙን ኃይል ይመሰክራል። እስራኤላውያን በዚያች ምሽት ለአባቶቻቸው የተደረገላቸውን ምሕረት እያሰቡ እግዚአብሔር ለአባቶቻቸው ያሳየውን ምሕረት እያሰቡ የእግዚአብሔርን ድንቅ ሥራ የእግዚአብሔርን የማዳን ሥራ ከነቢያት መጻሕፍትና ከሕግ መጻሕፍት እያነበቡ እርሾ ያልገባበት ቂጣ እየበሉ ያከብሯታል። እኛም በመሥዋዕተ ቅዳሴያችን የእግዚአብሔርን ማዳን ከቅዱሳት መጻሕፍት እያነበብን ከቁርባን ገበታው ከቅዱስ ሥጋውና ከክቡር ደሙ እየተመገብን እውነተኛ ፋሲካ የሆነውን ጌታችን ኢየሱስ ክርስቶስን በእውነትና በመንፈስ እናከብራለን። የአይሁድ ፋሲካ አይሁድ ከእግዚአብሔር ጋር በሲና ተራራ በእንስሳ ደም አማካኝነት ያቆሙት ቃል ኪዳን ነበር። ይህ ቃል ኪዳን የእግዚአብሔር ሕዝብ ሆነው የተወለዱበት ልደት መታሰቢያ ነው።
በኦሪት ዘጸአት ምዕራፍ 24 ቁጥር 8 ላይ እንደምናነበው በዚያች ቀን ሙሴ ደሙን በሕዝቡ ላይ እየረጨ ኢየሱስ በአዲስ ኪዳን ፍጹም የሚያደርገውን ትንቢት ሲናገር እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ ይላል። እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ። ኢየሱስ የእግዚአብሔር የቃል ኪዳን ደም ነው። ኢየሱስ ይህ የአይሁድ ቃል ኪዳን ፍጻሜ ነው። ስለዚህ አይሁድ በጲላጦስ ፊት ጌታን ለሞት አሳልፈው ሲሰጡ በክሳቸው ጩኸት ውስጥ የነፍሳቸው የመዳን መሻት ለቅሶ ያስተጋባ ነበር። ሙትልን አድነን እያሉ እንደሆነ ሳያስተውሉ ታላቁን ጸሎት ጸለዩ። ማቴዎስ በወንጌሉ ምዕራፍ 27 የጌታን የፍርድ ሂደት በሚመለከት ሲናገር የጌታ የፍርድ ሂደት እንዴት እንደነበረ በጲላጦስና በአይሁዳውያን ዘንድ የነበረውን ውይይት ሲያስነብበን ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ከጻድቅ ሰው ደም ነፃ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ጲላጦስ ከጌታ ደም ጋር ህብረት ማድረግ አልፈለግም። ጲላጦስ የጌታ ደም የሱን እንኳን ፍርድና ጭካኔ የሚያስወግድ ኃይል እንዳለው አላወቀም ነበር። በዚህ ጊዜ ነበረ አይሁድ ጌታን የከሰሱ መስሏቸው ለአባቶቻቸው የተነገረውን የቃል ኪዳን ደም እየፈለጉ ለሞት አሳልፈው የሰጡት እየመሰላቸው ነገር ግን ሕይወትን ከሱ ይለምኑ ነበረ። ስለዚህ አይሁድ ለጲላጦስ መልስ ሲሰጡ እናንተ ተጠንቀቁ እኔ ከዚህ ሰው ደም ነፃ ነኝ ላለበት ቃል ምላሽ ሲሰጡ ደሙ በእኛና በልጆቻችን ላይ ይሁን አሉ። ደሙ በእኛና በልጆቻችን ላይ ይሁን። ይህ የእያንዳንዱ ክርስቲያን ትልቁ ጸሎት ነው። የጌታ ደም በሁለንተናችን እኛንና የኛ የሆነውን ነገር ሁሉ እንዲሸፍን፣ አይሁድ ባለማወቅ ለፍርድ፣ እኛ ግን በእምነት የእሱ ምልክት ወራሾች ለመሆን ደሙ በእኛና በልጆቻችን ላይ ይሁን እንላለን። የዓርብ ስቅለት ተማጽኗችን፣ ስግደታችን፣ ጾማችን ሁሉ የኢየሱስ ደም እንዲነካን ነው። ደሙ በእኛና በዘራችን ሁሉ ላይ ቅጥር ሆኖ እንዲጋርደን፣ ተያዥ ሆኖ እንዲያማልደን ነው። ይህ ደም በጸሎተ ሐሙስ ተቀድሶ የተሰጠን የቁርባን ደም ነው። ስለዚህ የደሙ ባለቤት ሲናገር በሉቃስ ወንጌል ምዕራፍ 22 ቁጥር 20 ላይ እንደምናነበው ከእራት በኋላ ጽዋውን አንስቶ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው ይላል። ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ወንድሞቼና እህቶቼ አዲስ ኪዳንን ፍለጋ የትም አንባዝንም። አዲስ ኪዳን በመንበረ ታቦት ላይ ነው። አዲስ ኪዳን ከኛ ጋር፣ አዲስ ኪዳን በእኛ ቤት ነው። ከኛ የበለጠ ሌላ አዲስ ኪዳን ያለው ሕዝብ፣ ከኛ የበለጠ ሌላ የአዲስ ኪዳን ቤተ ክርስቲያን፣ ከኛ የበለጠ ሌላ የአዲስ ኪዳን ካህን ያለው ማንም የለም። አዲስ ኪዳን በየዕለቱ በመንበረ ታቦት ላይ ነው። አዲስ ኪዳንን ፍለጋ የትም አንባዝንም። አዲስ ኪዳን ሐሳብ አይደለም። አዲስ ኪዳን ስሜት አይደለም። አዲስ ኪዳን ጊዜ አይደለም። አዲስ ኪዳን ሰው ነው። አዲስ ኪዳን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በሥጋውና በደሙ ለዘላለሙ ከእኛ ጋር በመንበረ ታቦት ባለበት በዚያ አዲስ ኪዳን አለ። በዚያ አርነት አለ። ስለዚህ አዲስ ኪዳንን ፍለጋ ሌላ ቦታ እንባዝን። አዲስ ኪዳን በመካከላችን፣ አዲስ ኪዳን ከኛ ጋር፣ አዲስ ኪዳን በእኛ መካከል፣ አዲስ ኪዳን በመንበረ ታቦታችን ላይ አለ። አዲስ ኪዳን በየዕለቱ በመንበረ ታቦት ላይ ነው። አዲስ ኪዳን የሚፈልግ ደሙ ያስፈልገኛል የሚል፣ ደሙ ይንካኝ የሚል፣ ደሙ ይፈውሰኝ የሚል፣ ደሙ መርገቤን ይውሰድ የሚል፣ ደሙ ወጥመዴን ይስበር የሚል፣ ደሙ
በእኔና የእኔ በሆነው ነገር ሁሉ ላይ ይሁን የሚል ወደ መንበረ ታቦት ይምጣ። ጌታ ደሙን በሰጠበት ስፍራ ይገናኘው። ወደ ቅዱስ ሥጋውና ወደ ክቡር ደሙ ይምጣ። ከቅዱስ ሥጋውና ከክቡር ደሙ ውጪ የሆነ ሌላ አዲስ ኪዳን የለም። የደሙ ባለቤት አዲስ ኪዳን ያደረገው በሥጋውና በደሙ ለዘላለም በመካከላችን በተገለጠበት ቁርባናዊ ማንነቱ ነው። ለዚህ ነው ቅዱስ ዮሐንስ ስለ ጌታ ስቅለት ሲናገር በዮሐንስ ወንጌል ምዕራፍ 19 ቁጥር 14 ላይ ጌታ ተላልፎ የተሰጠበትን ሰዓት እየጠቀሰ ለፋሲካም የማዘጋጀት ቀን ነበር፣ 6 ሰዓትም የሚያህል ነበር ይላል። ጲላጦስም አይሁድን እነሆ ንጉሳችሁ አላቸው። እኩለ ቀን ላይ 6 ሰዓት ላይ ጲላጦስ ጌታ እንዲሰቀል እነሆ ንጉሳችሁ አላቸው። ነገር ግን ዮሐንስ ለምንድን ነው 6 ሰዓት እያለ የሚነግረን? 6 ሰዓት መሆኑ ግድ ያለው ለምንድን ነው? 6 ሰዓት ላይ ምን አለ ካልን 6 ሰዓት የእስራኤል ካህናት በቤተ መቅደስ የሚቀርበውን የመስዋዕቱን በግ የሚያርዱበት ሰዓት ነው። ልክ ከቀኑ 6 ሰዓት ልክ እኩለ ቀን የእስራኤል ካህናት በቤተ መቅደስ የሚታረደውን በግ የሚያርዱበት ሰዓት ነው። ስለዚህ የአዲስ ኪዳን እውነተኛ መስዋዕት፣ የዓለምን ኃጢአት ሁሉ የሚያጠፋው የእግዚአብሔር በግ ስለኔና ስለናንተ ፋሲካ ሊታረድ በእኩለ ቀን በመስቀል ላይ ከፍ ብሎ ውሏል። ጌታ ከፍ ብሎ መሰቀሉ አምላክ ከዘመናት በፊት ለአብርሃም የሰጠው ተስፋ ፍጻሜ ነው። ጌታ በመስቀል ላይ ሆኖ የይስሐቅን ገመድ ፈቶ እሱ ይታሰርበታል። ጎልጎታ አብርሃም ልጁን ይስሐቅን ለመሰዋት የወጣበት ሰንሰለታማው የሞሪያ ተራራ ሌላኛው ገጽታ ነው። ይስሐቅ የሚሰዋበት የነበረውን እንጨት ተሸክሞ ወደ ተራራ እንደወጣ እንዲሁ በእንጨቱ ላይ ለመታሰር እንደተዘረጋ እንዲሁ ኢየሱስም የሚሰቀልበትን መስቀል ተሸክሞ ወደ ጎልጎታ ይወጣል። ኢየሱስም ስለ እኔና ስለ እናንተ ወደ ላይና ወደ ታች፣ ወደ ቀኝና ወደ ግራ ተዘርግቶ ሞትን በመውጊያው ወግቶታል። አብርሃም ልጁን በገመድ እያሰረ ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ የተናገረው ትንቢት እነሆ አሁን ተፈጽሟል። በሕግና በነቢያት ስለ እሱ የተነገረው ሁሉ እነሆ በትንሣኤው አሁን ተፈጽመዋል። የጌታን ትንሣኤ ስናከብር በቅዳሴያችን ከሞት ወደ ሕይወት እየተሻገርን የዘመን ፍጻሜ ወደ ሆነው ጌታ በሥጋውና በደሙ እያደግን መቅረዞቻችን እንደበሩ የሙሽራውን ዳግም ምጽአት በብርሃን ውስጥ ሆነን እየተጠባበቅን ወደ ተስፋይቱ ምድር በመተማመን እንጓዛለን። በኤደን ገነት እባቡ ሔዋንን ያሳተበት ንግግር ኢየሱስ በትንሣኤው ያንን ንግግር አድሶታል። ኢየሱስ በትንሣኤው ያንን ንግግር ፈጽሞታል። ኢየሱስ በትንሣኤው ያንን ንግግር የሚገባውን ትርጉም ሰጥቶታል። እባቡ ወደ ሔዋን ቀርቦ ከሱ በበላችሁ ጊዜ ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም ትሆናላችሁ ብሎ በዘፍጥረት 3:5 ላይ የተናገረውን ዛሬ በክርስቶስ ትንሣኤ እውን ሆኖ በበላነው ጊዜ ዓይኖቻችንን የሚከፍት እንደ እግዚአብሔር እንሆን ዘንድ የእግዚአብሔር የሆነውን ነገር ቅዱስ ሥጋውንና ክቡር ደሙን ሰጥቶናል። ክርስቶስ በትንሣኤው ፍጥረትን ሁሉ አዲስ አድርጓል። ፍጥረት ሁሉ በትንሣኤው ከድቅድቅ ጨለማ ወደሚያስደንቅ ብርሃን ወጥቷል። ስለዚህ በዚህ ብርሃን እንመላለስ ዘንድ ተጠርተናል። በዓለም ላይ የምናየው የጨለማ ሥራ መበርታት ሁሉ የብርሃን ልጆች መቀዛቀዝ ነው። የብርሃን ልጆች ብርሃናቸው በሆነው በክርስቶስ ልክ አለመገለጣቸው ነው። ጨለማ የብርሃን አለመኖር እንጂ ጨለማ የራሱ የሆነ ገዢ ማንነት የለውም። ስለዚህ የብርሃን ልጆች የሆንን ሁሉ በክርስቶስ ልክ
በብርሃኑ ተገልጠን ብርሃኑ በሰዎች ሁሉ ልብ ውስጥ ስፍራ እንዲኖረው በሰዎች ሁሉ ልብ ውስጥ እንዲያበራ ጨለማው በክርስቶስ ትንሳኤ ድል ተመቷል። ስለዚህ አንተ የምታንቀላፋ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል። መልካም የትንሳኤ በዓል።